የዛሬ 31 ዓመት ግንቦት 8 የነፍስ ውጪ የነፍስ ግቢለት የዛሬ 31 ዓመት የኮነሬል መንግስቱ አውሮፕላን ለምን አልጋየም? ዛሬ 31 ዓመት ማክሰኞለታ የወጣችው ጨረቃ ጤፍ ታስለቅም ነበር ሌተናር ኮሎኔል ካሳይ ደስታናቸው እንደዛ የሚሉት እንደ ትላንት ያስታውሱታል የነፍስ ውጪ የነፍስ ግቢ ለሊት እርሳቸው ያኔ የ102ኛው አየር ወለድ ኢታማዦር ሹም ነበሩ 31 ዓመት ብዙ ነው ግንቦት 8 የሆነው ግን ዛሬ ድረስ እንቆቅልሽ ነው እንደው በደፈናው ተምኔታዊ ተውኔታዊም ነበር ማለቱ ይቀል ይሆን የጦር ኃይሎች ኢታማዦር ሹም ጀነራል መርድ ንጉሴ የኢትዮጵያ ባንዲራ ራሳቸው ላይ ጠምጥመው ምናልባትም እንደ መይሳው ካሳ ሽጉጣቸውን የጠጡበት ምሽት ጀነራል መርድ ራሳቸውን ባጠፉ አፍታ እዛ ደረስኩ ያለ አንድ የልዩ ብርጌድ ወታደር ነገረኝ ብለው ለቢቢሲ እንደ ተናገሩት ከሆነ ጀነራል መርድ ያን ምሽት ራሳቸው ላይ ቢተኩሱም ነፍሳቸው ወዲያውኑ አልወጣችም ሺ ወታደር ሲያዙ ኖረው ሞት አልታዘዝ አላቸው በዚህ ረገድ ያየር ኃይሉ አዛዥ ጀነራል አማሃ እድለኛ ነበሩ ማለት ይቻላል የሟችና የአማማት እድለኛ ካለው ጀነራል አማሃ ሽጉጣቸውን መኪናቸው ውስጥ ረስተው ነበር ወደ ስብሰባው የገቡት ሽጉጥ ፍለጋ ተሯሯጡ መከላከያ አንድ ቢሮ ዘው ብለው ሲገቡ ግርግዳ ተደግፎ የቆመ ክላሽ አገኙ እስከ ወዲያኛው አሸለቡ ጀነራል መርድ እያጣጣሩ ከሚገኙበት አምፑላንስ ውስጥ በሁለት የልዩ ብርጌድ ወታደሮች እየተጠበቀ ከነበረው አምፑላንስ ውስጥ የእርሳቸውም ሬሳ ተጠቅልሎ እንደ ነገሩ ተጋድሞ ነበር እንደ ሻምበል ኢዮብ የማያዋላዳ የአይን እማኝ ከሆነ ግንቦት 8 የነፍስ ውጪ የነፍስ ግቢ ዕለት ወለዱ ጀነራል አበራ አበበ የገዛ አለቃቸውን የመከላከያ ሚኒስተሩን ጀነራል ኃይለ ጎርጊስን በሽጉጥ ገለው የዘበኛ ልብስ አውልቀው የወታደር ዩኒፎርማቸውን ቀይረው ሲኒማዊ ኩነት በሚመስል አቋሃን አጥር ዘለው ከመከላከያ ግቢ ያመለጡበት ቀትር ይህም ታሪክ አሻሚ ነው ለምን አመለጡ ለምን ሚኒስተሩን ገደሉ እንዴት መፈንቅለ መንግስትን የሚያህል ነገር እየመሩ አንድ ሚኒስተር ስለገደሉ ብቻ እንደ ተራ ነፍሰ ገዳይ ሊያመልጡ ቻሉ 31 ዓመት ያልመለሳቸው ጥያቄዎች ግንቦት 8 የነፍስ ውጪ የነፍስ ግቢ ለት ጀነራል ፋንታ በላይ ለሶስት ቀን ሶስት ለሊት ኮንቲነር ውስጥ የሚላስ የሚቀመስ በሌለበት የተደበቁበት ምሽት ጀነራል ፋንታ የትምህርት ዝግጅታቸውና የአመራር ብቃታቸው ለርዕሰ ብሔርነት አሳጭቷቸዋል ምናልባትም መፈንቅለ መንግስቱ ተሳክቶ ቢሆን ኖሮ ኢትዮጵያን የሚመሯት ፕሬዝዳንት ፋንታ በላይ ነበሩ ይህንን የጀነራል ፋንታ በላይን ድርጊት ተከትሎ ማሽሟጠጥ የሚቀነው ሰፊው ህዝብ ተቀኘ ተባለ ፔፕሲ ኮካኮላው ከከተማ ጠፍቶ ፋንታ ተገኛሉ በኮንቲነር ሞልቶ በኤርትራ ማህበራዊ ድረገጾች አገልግሎት ተቋረጠ ግንቦት 8 የነፍስ ውጪ የነፍስ ግቢ ምሽት ኢትዮጵያ በብዙ ጽናት በብዙ ትጋት አመጣ ያዋለደቻቸው ለወግ ማዕረግ ያበቃቻቸውን እጅግ ውድና ምትክክለሽ የሚባሉ ጀነራሎቿን በአንድ ጀንበር ያጣችበት ምሽት አይደለም ሀገረ ኢትዮጵያ አህጉረ አፍሪካ ሳትቀር ከተቀረው ዓለም ወራሪ ጦር ቢገጥማት ከፊት ልታሰልፋቸው የምትችላቸው ምርጥ
ጀነራሎቿ ነበሩ ግንቦት 8 የሆነው በትክክል ምንድነው ጓድ ሊቀመንበር መንግስቱ ኃይለ ማርያም ምስራቅ ጀርመንን ለመጎብኘት ክብርት ወይዘሮ ውባንቺንና ልጃቸውን ትግስትን ወይም ትምህርትን አስከትለው በትረ መኮንናቸውን ያወዛወዙ ቦሌ ተገኙ ረፋድ ላይ መንጌ ቆቅናቸው ሆም ብለው ሰዓት ያዛባሉ ጠላትን ለማወናበድ ወይ ረፈድ ወይ ቀደም ይላሉ እርሳቸው ላይ የሚዶልተው ብዙ ነዋ ያንለትም እንዲሁ አደረጉ ማልጄ ነው ምንነሳው ብለው ለደንነት ሚኒስትራቸው ተናገሩ ሚኒስትሮቻቸውም ኡነት መስሏቸው ቦሌ ማልደው ደረሱ እርሳቸው ግን ረፋድ ላይ ግንባራቸውን ጭምቅ አርገው ከጭ አሉ ብዙ ጀነራሎች እስከዚያች ሰዓት ድረስ ይቁነጠነጡ ነበር ቶሎ ወደ ቢሮ መመለስ አለባቸው አጣዳፊ ስራ ነው የሚጠብቃቸው መንገን ወደ መንግስት ተሰማያት ልኮ መሬት ላይ አዲስ መንግስት የማቋቋም ብርቱ ስራ አለባቸው ጀነራሎቹ ጦርነት ታክቷቸዋል በመንጌ ቆራጥ አብዮታዊ አመራር ሺ የደሃ ልጅን መማገድ አንገሽግሽዋቸዋል በአፋቤቴ በቀይ ኮኮብ በባህረ አረጋሽ ዘመቻ 10 ሺዎች እንደቀጠል ረግፈዋል ጦርነቱን እንደ ስራ ያያዘ መንግስት ህዝብ ሊመራ እንዴት ይቻለዋል ሲሉ ነበር ድምጻቸውን ዝግ አርገው የሚያግሮመርሙት መንግስቱ ይህንን ማግሮምረም ከሰሙ ጀነራሎቹን አይምሯቸውም ማረጋቸውን በመቀስ ግንባራቸውን በሽጉጥ ሊነድሉት ይችላሉ አድርገውታልም የናደው እዝ ዋና አዛዥ ብርጋዴር ጀነራል ታሪኩ አይኔን አሳዛኝ ፍጻሜ የሰማ ከመንጌ ጋር አይቀልድም የሀገሪቱ ምጣኔ ሀብት ደቋል ህዝቡ ተርቧል ወታደሩ ኮቾሮ እየበላ ነው የሚዋጋው የገዛ ልጁንና ሚስቱን እንኳን ማየት አይፈቀድለትም ጀነራሎቹ የገዛ ወገኖቻችንን ትርጉም በሌለው ጦርነት ለምን እናስጨርሳለን ደግሞስ የሰሜኑ ችግር በፖለቲካ እንጂ በአፈሙዝ ይፈታል እንዴ እያሉ ያግረመርሙ ነበር መንጌ ሳይሰሙ ኮነሬል መንግስቱ ግን ሁሉም ነገር ወደ ጦር ግንባር እያሉ ጦርነቱን ገፉበት በዚያ ላይ ከጦር አዛዦቻቸው ይልቅ ካድሬዎቻቸውን ማመን አበዙ ይሄ ሰውዬ እኛን የማይሰማ ከሆነ ለምን አናስወግደውም አሉ ጀነራሎቹ ማንንም ሳይሰማቸው መፈንቅለ መንግስት ለማካሄድ ዝግጅቱ ተጧጧፈ ለዚያ ነው ያን ቀን ግንቦት 8 መንጌን ቶሎ መሸኘት የነበረባቸው ከሻቢያ ጋር ቶሎ ለድርድር መቀመጥ ያሻል ይሄን የውጭውን ሽርጉድ ገና ድሮ መንጌን የከዱት ሻለቃ ዳዊት ወልደ ጎርጊስ አሰናርተውታል ጀነራሎቹ የመንጌን ወደ ምስራቅ ጀርመን መሸኘት ይቅርታ የመንጌን እስከ ወዲያኛው መሸኘት በጉጉት እየጠበቁ ያሉት ለዚህ ነው የዛሬ 31 ዓመት ግንቦት 8 ረፋድ ላይ ሰዓቱ አልገፋለ ወግነውና መሪን መሸኘት ጓድ ሊቀመንበር በሰላም አ ይመልሶ እያሉ ከቀኝ ወደ ግራ ተሰይመው ተሰናበቷቸው የገዛ ጀነራሎቻቸው መንጌ ያችን ተወርዋሪ ኮኮብ የመሰለች ፈገግታቸውን ቦግ እልም እያደረጉ አጸፋውን መለሱ ለምን ይሁን ግን ፈጣሪ ለአምባገነኖች ችምችም ያለ የተፈለፈለ በቆሎ የሚመስል ጥርስና ረጅም እድሜ የሚቸራቸው የሚደንቀው ታዲያ በዚያች ዕለት የቦሌ ሽኝት ጀነራል መርድ ንጉሴ አልተገኙም ይሄ ቀላል ፕሮቶኮላዊ ህጸጽ ተብሎ ሊታለፍ ይችላል ጊዜ አተው ነው ሊባልም ይችላል ምክንያቱም ዘመኑ የጥርፊያ ነው የጦርነት በየግንባሩ ገንጣይ አስገንጣይን ለመፋለም የወገን ጦር ከሺ የወንበዴ ጦር ጋር ተናንቆ እየተዋደቀ ነው ፈንጂ እየረገጠ ነው በእንዲህ ያለ ቀውጥ ጊዜ ለሽኝት መቋቋል ቅንጦት ሊሆን ይችላል ቢሆንም ጀነራሉ ደግ አልሰሩም መረድ ምን ነው ቀረ ምንስ ብርቱ ጉዳይ ቢገጥመው ነው ቆራጡ መሪያችንን መሸኘት አልነበረበትም ምን የምትል የሰናፍጭ ቅንጣት ታህል ጥርጣሬ ሳይገባቸው አልቀረም የደንነት ሹሙን ኮነሬል ተስፋይ ወልደስላሴን ኢታማጆር ሹም ደግ አልሰሩም እንደምንም ብለው አለቃቸውን መሸኘት ነበረባቸው እርሳቸው ግን በተቃራኒው መከላከያ ሚኒስቴር ውስጥ ከኢትዮጵያ ሆቴል ፊል ለፊት ከአምባሳደር ሲኒማ ጎን ከቢሮአቸው ቁጭ ብለው የክፍለ ዘመኑ
የሚለውን አስገራሚ መፈንቅለ መንግስት ተውኔት እየጻፉ ነበር የመንጌ አውሮፕላን ለምን አልጋየም ጓድ መንግስቱ ለምሳ ያሰባቸውን ለቁርስም ማድረግ ተክነውበት ይሆን ይችላል በዚያች እለት ግን ቁርስም ምሳም እራትም ሊደረጉ የነበሩት እርሳቸው ናቸው ይህንን ፈጽሞ አያውቁም አውሮፕላኑን የተሳፈሩትም የእሳት እራት ሆነው ነው የተሳፈሩባት አውሮፕላናቸው ሰማይ ላይ እንዳለ የማጋየቱ ነገር ያበቃለት ተቦክቶ ያለቀለት የደቀቀ ጉዳይ ነው ይህንን ያጸደቁት ደግሞ ከሞላ ጎደል ሁሉም የጦር አዛዦች ነበሩ ድንገት መንገን ሸኝተው ሲመለሱ ቆፍጣናና ወታደራዊ መንፈሳቸው በኖና ተኖ የባህታዊ ሐሳብ በልባቸው አደረ ጓዶች ለምን እናጋዩአለን ግን እንዴት ማለት እሱን ለመግደል ብለን ሰባ ንጹሃን ነፍስ ከመናጠፋ ኖ ኖ ኖ ወደ ኋላ ባንመለስ ነው የሚሻለው በዚህ ጉዳይ ላይ ተስማምተን ነው የጨረስነው አይደለም ተስማምተን ሊሆን ይችላል ነገር ግን ወይዘሮ ኡባንቺስ ልጃቸውስ አብራሪዎቹስ ወገኖቻችን አይደሉም ምን አጠፉና ነው በዚህ ሰውዬ ጦስ የሚጠፉት ይሄ ሐሳብ ምናልባትም ከአየር ኃይል አዛዡ ጀነራል አማሃ የመጣ ሳይሆን አይቀርም እና ምን በጀጓዶች ምናልባት እርጋታ የማይለያቸው ሰብሳቢው ጀነራል መርድ እንዲያጠይቀው ይሆናል ባይሆን በጦራሮ ፕላን አስገድደን አስመራ ብናሳርፈው አይሻልም ይሄ ከጀነራል አማሃ የመጣ መፍትሄ ሊሆን ይችላል አስመራ የማይሆን ነው በሙሉ መንጌ መንጌ የሚል አየሮ ለድን ያለው በዚህ ጊዜ ምናልባትም የዘመቻ አዛዡ ጀነራል አበራ እምር ብለው እንዲተናግረው ይሆናል ምንድነው ይሄ ውልውል ተስማምተን ተግባብተን ባንድ ያጸደቅነውን የምን መንሸራተት ነው ይሄ እኮ ፌዝ አይደለም መፈንቅለ መንግስት ነው እያካሄድን ያለነው የሊቀመንበሩን አውሮፕላን ካላገየን ኋላ የምንጋየው እኛው ነን ውርድ ከራሴ ጀነራሎቹ መግባባት ተሳናቸው ይህ ጉዳይ የመጨረሻቸው መጀመሪያ ሆነ ግንቦት 8 የነፍስ ውጪ የነፍስ ግቢለት ጀነራሎቹ በመከላከያ ሚኒስቴር ግቢ አንደኛ ፎቅ ላይ ፊቷን ወደ ክቡ የብሔራዊ ባንክ ህንጻ ባዞረችው አንዲት የስብሰባ አዳራሽ ታድመው በኢትዮጵያ ዕጣ ፈንታ ላይ እንዲህ ጉንጭ አልፋ ክርክር እያደረጉ ሳለ ጓድ ሊቀመንበር መንግስቱን የያዘው አውሮፕላን በሰማይ ላይ ሳይጋይ አስመራም ተገዶ ሳይርፍ የኢትዮጵያን የአየር ክልል እየቀዘፈ ራቀ ደብረዘይት አየር ኃይል ግቢ አውሮፕላኑን ለማጋየት በተጠንቀቅ የነበሩት ጀቶችም ሞተር አጠፉ በአስመራ ግን መንጌ ተገሏል በአስመራ የግዙፉ ሁለተኛው አብዮታዊ ሰራዊት አድራጊ ፈጣሪ ስመጥሩ ጀነራል ደምሴ ቡልቱ ናቸው እንዲያውም የመፈንቅለ መንግስቱ ሁነኛ ጠንሳሽ ሳይሆኑ አይቀርም ምክትላቸውን ጠርተው ነገሩ ሁሉ መልክ መልክ መያዙን አረጋግጡ ጀነራል ቁምላቸው በአራት አንቶኖቭ የታጨቀ 433 ልዩ ኮማንዶችን አሳፍረው ወደ አዲስ አበባ ጉዞ እንዲጀምሩ አዘዘዋቸው ጀነራል ቁምላቸው ሀገሪቱ አለኝ የምትላቸው የአየር ወለድ አባላት ዳይ ተንቀሳቀስ አሏቸው በወታደር ቤት አለቃ ሲያዝ አቤት ጌታዬ እንጂ ለምን ጌታዬ አይባልም ሶቪየት ሰራሽ አንቶኒዮ ቪውስት እንዳሉ ድንገት ጀነራል ቁምላቸው እምር ብለው ተነሱ የሃሎ ሃሎ መነጋገሪያቸውን ረዳታቸው አቀበላቸው አንድ በራሪ ወረቀት ከኪሳቸው አውጥተው ማንበብ ጀመሩ መንጌ ተገድሏል ጦርነትም አብቅቷል እንኳን ደስ አላችሁ ቁምላቸው ደጀኔ ጀነራል ግንቦት 8 የነፍስ ውጪ የነፍስ ግቢለት እንግዲህ ሁሉም ለከትና መቸም ወሰን አለው እኔ ግራህን ሲመቱ ቀኙን ሰጥ የሚባል እምነት የለኝም በተለይ እንደዚህ አይነት ያካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍጫቸው ማለት ነው ያ አስተንፍሰናል የሰድባሪ ጎማ አሁን ተንፍሷል በዚህ በመራብ በኩል ያበጠ ጎማ አለ ሁላችንና
እዚያ አንቶኖቭ ውስጥ ያለ ወታደር በሙሉ በታላቅ ፌሽታ አጨበጨበ። በዚያ አንቶኖቭ ውስጥ የነበሩት ዛሬም በህይወት የሚገኙት ሌተናር ኮነሬል ካሳይ ታደሰ ለቢቢሲ አማርኛ እንደተናገሩት መንግስቱ ተገርሏል ሲባል መጀመሪያ ደነገጥኩ። ከዚያ ሁሉም ሲያጨበጭብ እኔም ማጨብጨብ ጀመርኩ ሲሉ የወቅቱን ድራማ ገልጸዋል። ሰማይ ላይ አንቶኖቭ ውስጥ ይሄ ሁሉ ሲሆን ያስመራ ራዲዮ በበኩሉ መንግስቱ መገደሉን አወጀ። ከአንድ ሰዓት ተኩል በረራ በኋላ ጀነራል ቁምላቸው ኮማንዳቸውን ይዘው አዲስ አበባ ጦር ኃይሎች ለደታ አርሚ አቪሽን ገብተዋል። ግማሾቹን ኮማንዶች ደግሞ እዚያው ቦሌ አየር መንገድ እንዲቆጣጠሩ አድርገዋል። የዚህ ልዩ ኮማንድ ተግባር ሬዲዮ ጣቢያውን መቆጣጠር፣ መከላከያ ሚኒስቴር ለሚገኙት መፈንቅለ መንግስት አድራጊዎች ደግሞ ከለላ መስጠት፣ ድንገት ለመንጌ አንገቴን እሰጣለሁ የሚል ኃይል ካለ አንገቱን እንደ ዶሮ መቀንጠስ ነው። የሚገርመው የአስመራ ራዲዮ መንግስቱ ኃይለማርያም እስከ ወዳኛው እንደተሰናበቱ ያወጀው ገና ረፋድ ላይ ነበር። በመሆኑም ጀነራል ቁምላቸው እስከ መጨረሻው የሚያውቁት መንግስቱ መገደሉ ነው። ሌተናር ኮነሬል ካሳይም ይህንኑ ለቢቢሲ አረጋግጠዋል። ከጦላይ የመጣው ሰራዊት መፈንቅለ መንግስቱን ለማቅናት ከአስመራ በብርጋዴር ጀነራል ቁምላቸው እየተመራ አዲስ አበባ ከገባው ኃይል ሌላ ከጦላይም አንድ ሻለቃ ተንቀሳቅሷል። ጀነራል ውበቱ ጸጋዬ ከሴረኞቹ ጋር በሱሱም ቢሆን ሳይመሳጠሩ አይቀሩም። አሁን ድረስ በሕይወት አሉ። አሜሪካን አገር ወደ አዲስ አበባ የሚላከውን ጦር አዘጋጅተው እሳቸውም ከሰሜን ኮሪያ የመጣ ልዑካን ቡድን ተቀብለው እያነጋገሩ ነበር። ጦላይ ያለው ልዩ ኮማንድ የቁልምጫ ስሙ ስፓርታ ይባላል። ሰሜን ኮሪያዎች ለከተማ ውጊያ ለጨበጣ ፍልሚያ በልዩ ጥንቃቄ ያሰለጠኑት ጦር ነው። ጀነራል ውበቱ ጥርት ያለ መመሪያ ባይደርሳቸውም 150 የሚሆኑትን ምርጥ ምልምሎች በወታደራዊ ሄሊኮፕተር ወደ አዲስ አበባ ላኳቸው። ፖስታ ቤት መገናኛ ሚኒስቴር አካባቢ በሚገኝ ሜዳ ላይ ሆነው ትዕዛዝ እንዲጠባበቁ አደረጉ። ኋላ ላይ አራተኛው ክፍለ ጦር አምባሳደር ኢትዮጵያ ሆቴል ጎን መከላከያ ሚኒስቴር ውስጥ ከኢትዮጵያ ሆቴል ትይዩ በዋናው የመከላከያ ህንፃ አንደኛ ፎቅ የጠቅላይ ኢታማዦር ሹም የመሰብሰቢያ አዳራሽ ይገኛል። ይህ አዳራሽ ፊቱን ወደ ወርቃማው የብሔራዊ ባንክ የሰጠ ነው። በዚህ አዳራሽ 18 መፈንቅለ መንግስት አድራጊዎች ሴራ እየጎነጎኑ ነው። ቁጥራቸው ይጨምራል ይቀንሳል። ሆኖም በሀገሪቱ አንድም የቀረ ቱባ ጀነራል የለም። በኢትዮጵያ የመጀመሪያው አብዮታዊ ጀነራል ተወዳጁ ደርባባው አንደበታቸው የረጋው ጀነራል መርድን ጨምሮ የባህር ኃይል አዛዡ ሪር አድሚራል ተስፋዬ ብርሃኑ፣ የአየር ኃይል አዛዡ ጀነራል አመሃ፣ የምድር ጦር አዛዡ ጀነራል ኃይሉ፣ የፖሊስ ሰራዊት አዛዡ ጀነራል ወርቁ ይገኙበታል። ስለ ጀግንነታቸው ሳር ቅጠሉ የመሰከረላቸው እነ ጀነራል ፋንታ በላይ፣ እነ ጀነራል አበራ አበበ፣ እነ ጀነራል ደምሴ ቡልቱም አሉበት። ስለ እነዚህ ጀነራሎች የጦር ጀብድ እንኳን ወታደሮቻቸው አንዳንድ የሰሜን ተራሮችም አፍ አውጥተው ባይናገሩ ማን ቀረ ታዲያ? እርግጥ ነው ጀነራል ደምሴ ቡልቱ በአካል አምባሳደር ብሔራዊ አካባቢ ይሁኑ እንጂ በመንፈስ አብሯቸው ናቸው። እርሳቸው አስመራ ትልቁን የቤት ስራ ሰርተው ጨርሰዋል። የሀገሪቱ 2/3 ጦር በእርሳቸው ስር ነው ያለው። አሁንም ድረስ አስገራሚው ነገር ታዲያ የአስመራ ጦር መጀመሪያ በታቀደው መሰረት የመንጌ አውሮፕላን መመታቷን ነው የሚያውቀው። ይህንኑም በራዲዮ አስነግሯል። እነዚህ 18 የጦር አበጋዞች ግማሽ ሚሊዮን የሚጠጋውን የሀገሪቱን ሰራዊት ያዛሉ። ሁሉም በመፈንቅለ መንግስቱ ጉዳይ ላይ መግባባት ደርሷል። ሆኖም እዚያው መከላከያ ሚኒስቴር ስብሰባ ላይ ናቸው። ይህ ይሆን መዘናጋትን የፈጠረባቸው ወይም ምን አይነት ምድራዊ ሁኔታ ሊሆን ይችላል ያከሸፈባቸው? ስክነት የራቃቸው ጀነራል አበራ ብቻ ናቸው። እስራኤል ነው የተማሩት። የዘመቻ አዛዡ ጀነራል አበራ ወትሮም ችኩል ናቸው ይባላል። ቀልባቸው የሆነ ነገር ሳይነግራቸው አልቀረም። በስብሰባው መካከል ወጣ እያሉ ግቢውን ይቃኛሉ። በዚህ መሃል የታንክ ቃቃታ የሰሙ መሰላቸው። የመከላከያ አስተዳደር መምሪያ አዛዡ ጀነራል ዑመርን አስከትለው የመከላከያ ግቢ የባንዲራ መስቀያው ጋር ቆመው መከላከያ ቢሮ ውስጥ ያለውን ሰው በሙሉ ወደ ግቢው እንዲሰለፍ አዘው ንግግር ማድረግ ጀመሩ። የመንጌን ፍጻሜ አበሰሩ። ተጨበጨበ። ቪቫ
ጉዴታ ተባለ። መከላኪያ ሚኒስቴሩ ጀነራል ኃይለ ጎርጊስ ለጀነራል ደምሴ ቡልቱ ኡቅና እየሰጡ ከመከላኪያ ሚኒስቴር ጎን ቆመው የሚታዩት ጀነራል አበራ ናቸው። ሟችና ገዳይ የደህንነት ሚኒስትሩ ተስፋዬ ወልደስላሴ ሴራ ሸቷቸዋል። ባምቢስ ከሚገኘው የደህንነት ቢሮአቸው እየበረሩ ወደ ሚኒሊክ ቤተ መንግስት ነዱ። የመንገን ልዩ ረዳት መንግስቱ ገመቹን ጠርተው አስቸኳይ ስብሰባ ጀመሩ። እነ ፍቅረስላሴ ወግደረስም አሉበት። እንዲያውም ሰብሳቢው እርሳቸው ናቸው። ምንድነው እየሆነ ያለው? እነ መርድ ምንድነው እየዶለቱ ያሉት? አረ በፍጹም አሉ ሚኒስቴሩ። ሄደው እንዲያጣሩ ሐሳብ ቀረበ። በሄዱበት ይቀራሉ ያለ ግን ማንንም አልነበረም። ሚኒስትሩ ቁልቁል ወደ አምባሳደር በረሩ። ወደ ቢሮአቸው ገብተው ወጡ። ጀነራል ሀብተ ጊዮርጊስ ወትሮም ከጀነራል አበራ ጋር እስከዚህ ምናቸው? አረ እንደውም አይንና ናጫ። ጀነራል አበራ የሆነ የቀፈፋቸው ነገር ያለ ይመስላል። ጀነራል መርድ ከሚመሩት ስብሰባ በየመሃሉ እየወጡ ኮሪደሩን አከባቢውን ይቃኙና ይመለሳሉ። ድንገት ለቅኝት ደረጃውን ሲወርዱ መከላኪያ ሚኒስቴሩ ደግሞ ደረጃውን ሲወጡ ተገጣጠሙ። አበራ ምንድነው እኔ የማላቀው ስብሰባ ሳይሉ አልቀረም። አንድ ሁለት ተባብለውም ሊሆን ይችላል። ብቻ ጀነራል አበራ በቅልጥፍና ሽጉጣቸውን አውጥተው መከላኪያ ሚኒስቴሩ ላይ አከታትለው ተኮሱ። ጦር ኃይሎች ቢወሰዱም አልተረፉም። መከላኪያ ሚኒስቴሩን ጀነራል ሀብተ ጊዮርጊስን ጠርተው ለመሆኑ በቢሮ ምን እየተካሄደ እንደሆነ ታውቃለህ ብለው ጠየቁ። ተስፋዬ ወልደስላሴ የደህንነት ሚኒስትሩ ጀነራል አበራ እንዴት አመለጡ? ለምንስ አመለጡ? ይህ ሁሉ ሲሆን ከአስመራ የመጣው የጀነራል ቁምላቸው ሰራዊት ጦር ኃይሎች ግቢ ሆኖ በተጠንቀቅ ትዕዛዙን ይጠባበቃል። እንዲያውም ስልክ ወደ ጀነራል አበራ ደውሎ አልተነሳለ። ከጦላይ የመጣውና በሰሜን ኮሪያዎች የሰለጠነው የስፓርታ ጦርም በፖስታ ቤት አከባቢ ስራ ፈቶ ሜዳ ላይ ተቀምጧል። ሁሉም ታዲያ ሪፖርት የሚያደርጉት ትዕዛዝ የሚቀበሉትም ከጀነራል አበራ ብቻ ነው። የዘመቻ መምሪያ ኃላፊ እሳቸው ናቸዋ። ጀነራል አበራ ግን ያልተጠበቀ ነገር ፈጽመው ችግር ውስጥ ገብተዋል። መከላከያ ሚኒስቴሩን ከገደሉ በኋላ ወደ ቢሮ አልተመለሱም። ልዩ ኮማንዶነት የሰለጠኑት ጀነራሉ በአጥር ዘለው አመልጠዋል። አንዳንዶች ከጎን የሚገኘው ቡና ገበያ ግቢ ገብተው ዘበኛውን ማርከው የወታደር ልብሳቸውን አውልቀው የዘበኛ ልብስ ለብሰው ተሰወሩ ሲል፣ ሌሎች ደግሞ የለም ከመከላከያ የወጡት በአጥር ሳይሆን በበር ነው፣ የአንድ ሰራተኛ ልብስ ቀይረው ነው ይላሉ። የጀነራል አበራ ከመከላከያ መሰወር ነገሮችን አመሰቃቀለ። ከጦላይና ከአስመራ የመጣው ኃይል ምን ማድረግ እንዳለበት ግራ ገብቶት እርሳቸውን ይፈልጋል። እርሳቸው ግን ስልክ አያነሱም፣ ቢሮም የሉም። በዛ ዘመን ሞባይል የሚባል ነገር አይታወቅ። ግንቦት 8 ቅጥር 8 ሰዓት ግድም የመጀመሪያው መፈንቅለ መንግስት ራሱን በራሱ እየተበተበ አንድም ፋይዳ ያለው ነገር ሳያከናውን መሸበት። ደህንነቱ ተስፋዬ ወልደስላሴ ሻምበል መንግስቱ ገመቹን ይዘው መከላከያን አስከበቡ። ለዚያውም በታንክና በብረት ለበስ። ከዛ በፊት ግን ነገሩን በሰላም እንጨርሰው በሚል ሽማግሌ ተልኳል። ሌተናል ኮሎኔል አዲስ ተድላና ኮሎኔል ደበላ ዲንሳ ነበሩ አደራዳሪዎቹ። መፈንቅለ መንግስቱ ያበቃለት ጉዳይ ነው፣ ምንም ድርድር ብሎ ነገር የለም፣ ባይሆን አግዙን ሳይሏቸው አልቀረም እነ ጀነራል መርድ። ዞሮ ዞሮ ሰዓቱ ነጎደ። ማስታወቂያ ሚኒስቴር አልተያዘ፣ ራዲዮ ጣቢያው አልተያዘ፣ ቴሌ አልተያዘ፣ ሰዓቱ ነጎደ። የሳር ቅጠሉ አዛዦች በሙሉ እዚያው መሆናቸው ሳያዘናጋቸው አልቀረም። የጀነራል አበራ ድንገት ሰው ገሎ መሰወር ግን ነገሮችን አወሳሰበው። የመንጌ ቀኝ እጅ ሞክሻቸው መንግስቱ ገመቹ የልዩ ብርጌድ ኃይላቸውን ከአራት ኪሎ አንቀሳቀሱ። በሂልተን አድርገው አምባሳደር ጋር ሲደርሱ መከላከያ ሚኒስቴሩን ክበቡ አሉ። ውስጥ እነ ጀነራል ፋንታ በላይ፣ እነ ጀነራል አምሃ፣ እነ ጀነራል መርድ ምን እያደረጉ እንዳሉ የሚያውቅ ምድራዊ ኃይል የለም። ሆኖም በዚያ ሰዓት መከበባቸውን እንደ ተረዱ ከአስመራ ይመጣል የተባለው ኃይል ባለመድረሱ ተስፋ ቆርጠው ሊሆን ይችላል። ቻ ጀነራል መርድና ጀነራል አምሃ ዛሬም ድረስ ግልጽ ባልሆነ ሁኔታ እዛው ራሳቸውን አጠፉ። ግንቦት 9 ማታ ኮሎኔል መንግስቱ ከምስራቅ ጀርመን ጉብኝታቸውን አቋርጠው ኮሽታ ሳያሰሙ ተመለሱ።
ግንቦት 10 ጀነራል ደምሴ ቡልቱ በገዛ ወታደሮቻቸው ተገደሉ። ከእሳቸው ጋር በድምሩ 18 ከፍተኛ መኮንኖች ተመሳሳይ ክፉ እጣፈንታ ገጠሟቸው። በማቾች ሬሳ ላይ እጅግ የሚቀፍ ታሪክ የሚያጸይፍ የሰይጣን ድርጊት ተፈጸመ። ከሶስት ቀን በኋላ ጀነራል ፋንታ በላይ ከተደበቁበት ኮንቲነር ወጡ። ለጥቂት ወራት ማዕከላይ ለብቻቸው ተነጥለው ታስረው ሳሉ እስከዛሬም ይፋ ባልሆነ ሁኔታ ጠባቂያቸውን ገድለው ሊያመልጡ ሲሉ ተገደሉ ተባለ። በሶስተኛው ሳምንት መከላከያ ሚኒስትሩን ገለው ያመለጡት ጀነራል አበራ ጉለሌ አካባቢ ከተደበቁበት ዘመድ ቤት ተከበቡ። በመስኮት ዘለው ጣራ ላይ ወጥተው ሊያመልጡ ሲሉ በአንድ ወጣት ፖሊስ ግንባራቸውን ተመተው ወደቁ። አንዳንድ የሰው መረጃዎች ጀነራል አበራን አሳልፎ የሰጣቸው ዘመድ ዛሬም ድረስ በጸጸት ይኖራል ይላሉ። ከሆኑ ወራት በኋላ የአስመራውን አየር ወለድ ጦር አዲስ አበባ ይዘው የመጡት ጀነራል ቁሙላቸው በአንዳች ተአምር አመልጠው አሜሪካ ገቡ ተባለ። ሲአይኤ እንዳሾለካቸው ተጠረጠረ። ከአመታት በኋላ ግንቦት 18 1982 መፈንቅለ መንግስቱ ላይ ተሳተፉ የተባሉ 12 ጀነራሎች ድንገት ለውሳኔ ተጠሩ። የወታደራዊ ፍርድ ቤት የመሃል ዳኛ ጀነራል አስራት ብሩ በብጣሽ ወረቀት የተጻፈችና ከኮሎኔል መንግስቱ እንደተላከች የምትገመት አንዲት ወረቀት እንባ የተናነቃቸው አነበቧት ተባለ። በ12ቱ ላይ ሞት ተፈረደ። ፍርደኞቹም እንዲህ እያሉ ይጮሁ ነበር። ቤተሰቦቻችንን ሳንሰናበት አትግደሉን። ፈላጭ ቆራጭ አገዛዝ እድሜ የለውም። ልጆቻችንን አደራ። ያንን ምሽት ተረሸኑ። ከመፈንቅለ መንግስት ሙከራው ከሁለት አመት በኋላ ግንቦት 13 ቀን ኮሎኔል መንግስቱ ኃይለማርያም ከአገር ሸሹ። የአያሌ ኢትዮጵያውያን ህይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍተናንት ጀነራል ተስፋዬ ገብረኪዳን ተክተው ይሰራል። የኮሎኔሉን ሽሽት ተከትሎ ለአንድ ሳምንት ርዕሰ ብሔር የሆኑት ጀነራል ተስፋዬ ገብረ ኪዳን ሞታቸውን እየተጠባበቁ ለነበሩ ጥቂት የመፈንቅለ መንግስት ተከሳሾች ምህረት አወጁ። ከቢቢሲ አማርኛው የተወሰደ።